ምድር ተፈጥሯዊ ሚዛኗን ጠብቃ እንድትቆይ ለማድረግ ብዛ ህይወት ወሳኝ ሚና አለው ኢትዮጵያ በመሬቷ ወጣ ገባነትና ምድረ ገጽተዋ ሳቢያ ብዙ የተለያዩ ስርዓተ ምህዳሮች አሏት ይህም ለተለያዩ እጽዋትና እንስሳት መኖሪያ እንድትሆን አስችሏታል 87 ሺህ አክሴሽኖች አሉ እነዚህ 87 ሺህ የአዝርኢትና የደን ናምናዎች ናቸው የአጠቃላይ አፍሪካ ከተሰበሰበው ሀብት አንድ ሶስተኛው ነው ይሄ ቁጡር ማለት እጅግ በጣም ከፍተኛ ተላይነት እና ቁጥር ነው ማለት ነው የኢትዮጵያ ብዛ ህይወት ኢንስቲትዩት ይህን ሀብት በማቆየት ዘለቄታዊና ፍትሀዊ ተጠቃሚነትን ለማስፈን እየሰራ ቢገኝም የማህበረሰቡ ግንዛቤ ና ሌሎች ተግዳሮቶች ስጋት እንደሆኑበት የኢንስቲትዩቱ ዋና ዳይሬክተር ዶክተር መለሰ ማሪዮ ይናገራሉ የምግብ ዋስትናን ለማረጋገጥ ሲባል ደን ያለባቸው አካባቢዎች በሙሉ የተመነጠሩ ወደ ግብርና ስራ እየዋሉ ይሄ ማለት ምን ማለት ነው ሀብቱ የእንስሳውም ሆነ የእጽዋቱ ሀብት እንዲመናመን አድርጓል ልቅ የሆነ ዘለቄታዊ አጠቃቀም ነው ሌላ አየር ለውጥ የሚባለው ያው እናንተም የሰማችሁት ነው በዚህ በቦረና በአፋር ላይ በሶማሌ ትግራይ አካባቢ አገራችን ክፍል በነበረው ድረውት እጅግ በጣም እንደተጎዱ ነው በዋናነት ከሚጠቀሱ ተመሳሳይ በእጽዋትም እንደዛ አይነት ነገሮች አሉ ከአለማወቅ ነው ብዙ ነገር እየጠፋ ማውቁ ከመጣ የመረዳቱ ሂደት ብዙ ጊዜ ደጋግመን ሀሳቦችን ብንገልጽ ሰው ይረዳል በሀገር አቀፍ ደረጃ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር የብዛ ህይወት ሀብቱ እንዳይመናመንና እንዳይጠፋ ሚናዊ ላገ መሆኑ ነው የተገለጸው በጣም ብዙ አስተዋጽኦ ይኖረዋል በግሪን ሌጋሲ ውስጥ የዛፍ ችግኝ ነው የሚተከለው የዛፍ ችግኝ ስንተክል የዛፍ ችግኝ ብቻ አይደለም በተፈጥሮ ያለው ስነ ፍጥረት የተዛመደ ና የተጋመደ መስተጋበር ያላቸው ስለሆነ ዛፍን አብዝትን ስንተክል ዛፍ ላይ የሚመገቡ ይኖራሉ ወይም ከዛፍ የሚወድቀውን የሚመገቡ ይኖራሉ ዛፍ ስር የሚጠልሉ ይኖራሉ ከዛፎች ላይ የሚወድቁት ምቹ ሁኔታ አፈር ውስጥ የዘር ባንክ የሚባል ነገር አለ ለእነሱ ምቹ ሁኔታ ይፈጥራል እነሱ በቅሎ እንደገና ሌላ ዛፍ እና ሌላ ዝርያ የሚያስቀጥሉ ናቸው ሌላውም አንዱ በግሪን ሌጋሲ ውስጥ የሚካተት ሰው ሄዶ በችግኝ መትከል ተክሎ መግባት ተመልሶ መንከባከብ ብቻ ሳይሆን የንቃት ህሊናም ወይም ሌላውን ግንዛቤ ማዳበር ና እያንዳንዱ ዛፎች ዛፍ መትከል አካባቢው መንከባከብ ምን ያህል አስፈላጊ እንደሆነ ማስገንዘብ አንዱ ነው አሮንጋዴ አሻራ ሂደት ከፍተኛ ከፍተኛ የሆኑ ለውጦች ናቸው የታዩት ማለት ነው ማህበረሰቡ ራሱ ያለውን ሀብቱን መጠበቅ እንዲችል ዘንድ እጅግ በጣም አስቻይ ሁኔታ ነው በአሁን ሰዓት የግሎባል ባዮዲቨርሲቲ ፈንድ ተብሎ የምጠራው ፈንድ በኮፕ 15 ላይ ጸድቋል ይሄ የዓለም አቀፉ የብዛዮት ማይቀፍ ነው የብዛ ህይወት ሀብቱን መጠበቅና መንከባከብ የአንድ ተቋም ሀላፊነት ብቻ ሳይሆን የሁሉም ዜጋ በመሆኑ ሁሉም ሀላፊነቱን ይወጣ ሲሉ የኢኒስቲቱቱ ዋና ዳይሬክተር ጥሪ አቅርበዋል ኢኒስቲቱቱ በተለያዩ የሀገሪቱ አካባቢዎች በአስር ማዕከላት ለብዛ ህይወት ሀብቱ ጥበቃ እያደረገ የሚገኝ ሲሆን በቀጣይም ድስ ማዕከላትን ለመገንባት በዝግጅት ላይ ይገኛል